ያንመላ ሀቀን ቀርኖሶር ወጎላላዲ ዝራ ወፍልጀር ዘብሩን ሁሉል በሸር በጣም ረስ ሲረዝም እየተጣመመ ነው። ከእሱ ጋር አንቶት እና መቀጠሉን ከኋላ ሁ እንደዚህ ሶፍ በረዘመ ቁጥር እየተጣመመ ነው። ከኋላ እየጨመራችሁ ቶሎ በቃ ትጨምሩ ነው ዝመት ውድ የተከበራችሁ ምስር ጀሚ ግሩፕ ጀማዎች በሙሉ እንግዲህ ተከበረው የሰኞ ገበያ ህዝብ ጀማ እንደ ገሌ ሀገር ነው የማይባልና የማይመሳሰል አቅል የማይገመት ሜዲያውን ያስጨነቀ በጣም እንግዲህ እንደዚህ ያለ ጀማ ምናልባት በአዲስ አበባ ስታዲየም ይታይ እንደሆነ እንጂ ሌላ ስፍራ የማይታይ የሆነ ከየት እንደሚፈላ የማይታወቅ ህዝብ ነው። ገና በግማሽ ላይ ገና በግማሽ ይሁን እየመጣ ነው። ከርቀት ሜዳው ጠቧል። አላህ ፈቃድ የህዝብ ነው እንግዲህ ኢንሻአላህ ተዓላ መስጂድ ጃሚዕ መሰለ ሶስትና አራት ቢገነባ የማያስተናግድ የሆነ የምታዩት ህዝብ ማለት ነው። ከዛ ጋር የምትመጡት ከኋላ ሱብሃነሁ አላሁ አክበር